ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ሰላሙ ላሂ ዐለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ተመልካቾቻችን፣ ሴትነት በኢስላም ያለው ቦታ ምንድን ነው በሚል ርዕስ የጀመርነው ፕሮግራማችን ነው። ሶስት ክፍሎችን አሳልፈናል። በሶስቱ ክፍሎቻችን ሴት ትርጉሟ፣ ምንነቷ ከኢስላም አንጻር በምን መልኩ ነው የተቃኘው የሚለውን ከሌሎቹ ካለፉት አስተሳሰቦች ጋር እያነጻጸርን እንዲሁም ደግሞ የተለያዩ የህይወት ክፍሎቿን በምን መልኩ ነው አላህ ሱብሃነሁ ወተዓላ እንድታሳልፍ ያደረጋት፣ ከዛስ ደግሞ የስራ ድርሻዋን በመወጣቷ የሚመነዳት ምንዳ ምንድን ነው፣ ሌሎችም ወንዶችም ሴትን በማክበራቸው እሷን በመንከባከባቸው አላህ ያስቀመጠላቸው ምንዳ ምንድን ነው የሚለውን ለማየት ሞክረን ነበር። በዛሬውና በመጨረሻው ክፍላችን ደግሞ ከእስልምና ውጭ ያሉ ሙስሊሞችን ወይም ደግሞ ኢስላምን መንቀፍ የሚፈልጉ የእስላምን ስም ማጥፋት የሚፈልጉ አካላት እንደ ጥያቄ የሚያነሷቸው ሀሳቦች አሉ። እስልምና ውስጥም ሆነን ሴቶች የሴት ልጅ እኮ ዝቅተኛ ቦታ ተሰጥቷታል፣ ወንድ የተሻለ ተከብሯል፣ የሴት ቫሊዩ እስልምና ውስጥ ደከም ያለ ነው የሚለውን ሀሳቦች የምናነሳባቸው መነሻ ነጥቦች አሉ። ስለዚህ እነዚህ ሁለት ሀሳቦች የሚነሱት ከምን አይነት ጥያቄዎች ነው የሚሉት የተወሰኑ ጥያቄዎችን አንስተን ለእነሱ ምላሽ ለመስጠት እንሞክራለን። እንደ መነሻ ሀሳብ ወይም እንደ መሰረታዊ ነጥብ መቃኘት ያለበት ነገር አላህ ሱብሃነሁ ወተዓላ ሴትንም ወንድንም የፈጠረ ጌታ ነው። የሰውን ልጅ ሲፈጥረው ብዙ ጸጋዎችን ሰጥቶታል። እንደ ማንነቱም አክብሮታል፣ እንደ ፍጡርነቱ አክብሮታል። ሴትነትም እንደዛው የመከበር ምክንያቱም ሴት የሰው ልጅ ግማሽ ናት ብለናል። ስለዚህ እንደ ሴትነቱ አክብሮ ነው የፈጠራት የሚለውን ከተቀበልን አላህ ሱብሃነሁ ወተዓላ ይድኹሉ ፊስልሚ ካፋ እስልምና ውስጥ ስትገቡ ጥቅልል ብላችሁ ግቡ። አንድ ሰው እስልምና ውስጥ የሆነ ነገር ተቀብሎ ከዛ ደግሞ ሌላ የማይቀበለው ነገር ሊኖር አይችልም። ምክንያቱም እስልምና ቢባል የሚለው የሙናፊቆች ጸባይ አድርጎ ነው የገለጸው። አንድ እግራችን እስልምና ውስጥ፣ አንድ እግራችን ከእስልምና ውጭ ሊሆን አይችልም። ከገባን ጥቅልል ብለን የሚገባው ምክንያቱም ዲናችንም ያንን የሚያግስ እስልምና ውስጥ የሚቆረቁር ነገር የለም። ሁሉም ለሰው ልጆች ተፈጥሮ የተመቸ አላህ ምንም የሚከነክናቸውና የሚከብዳቸው ነገር የሌለበት ዲን አድርጎ ነው የፈጠረው። የተግራራ እምነት ነው። ስለዚህ ይህን የተግራራ እምነት ደግሞ ጥያቄዎች ቢኖሩንም እንደ ጥያቄ አፕሮች እናደርጋቸው። አላህ ዝግም አላደረገም አይደል? እስልምና ውስጥ አንድ ሰው ሙስሊም ከሆነ ያለ ምንም ጥያቄ ዝም ብሎ የታዘዘውን እያደረገ ይኖራል የሚል ህግም አላህ ከባድ ህግ አላስቀመጠም። የፈጠረው ሌላ አካልና ህግ የሚያወጣው ሌላ አካል ቢሆን ኖሮ መጎዳት፣ መበደል ከአቅም በላይ የሆነ ነገር የእኛን ተፈጥሮ ይበልጥ የሚረዳው አላህ ነው። ስለዚህ ለእኛ ተፈጥሮ የሚሆን ነገር ነው የሚሰጠን። ስለዚህ አላህ ፍትሃዊነቱን ከተቀበልን፣ እሱ ምንም አይነት ነገር አድሎ የማይነካው ዲን እንደሰጠን ከተቀበልን፣ ስለኛ መብት ተጨቁነናል፣ ተነክተናል የምንልበት መንገድ አይኖርም ማለት ነው። ነገር ግን እስልምና ለጥያቄ ክፍት የሆነ ዲን ነው። በሰሃቦችም ዘመን ብዙ ጥያቄዎችን ሰሃቦች ሰለላሁ ዐለይሂ ወሰለም ሲጠይቋቸው አይተናል። ለምን ተጠየቃችሁ ተብለን አናውቅም አይደል? ብዙ ጥያቄዎችን የማንሳት መብት አለን። መልሱን ከመቀበል ጋር እና ለመልስ ክፍት የሆነ ነገር እንዳለ ከማወቅ ጋር፣ እርግጠኛ ከመሆን ጋር የአላህ ዲን ምንም የተዛነፈና ፍትህ የተዘነበለበት ምንም አይነት መንገድ እንደሌለ ከመረዳትና ሙሉ 100% ከማመን ጋር ማለት ነው። በዚህ ይህን ሀሳብ መረዳት ትልቁ የችግሩን መፍትሄ 50% ይሸፍናል ብዬ አስባለሁ። ምክንያቱም ኢማን ኖሮን እርግጠኛ ሆነን የምናነሳቸው ጥያቄዎችና ጥርጣሬ ላይ ተንተርሰን የምናነሳቸው ጥያቄዎች ምላሻቸው እኩል አያረካል። ትክክል ቢሆንም ምላሻቸው ምላሹ የምንቀበልበት አእምሮ ዝግጁ አይሆንም ማለት ነው፣ በዛኛው መንገድ ሲሆን። ስለዚህ እንደ ሴት አላህ ሱብሃነሁ ወተዓላ ልናመሰግነው ነው የሚገባው። ከዚህ በፊት የሚያነሳናቸው ነጥቦች አሉ። በጣም ትልቅ ኒዕማን ትልቅ ውለታ ነው አላህ የዋለልን ሴት አድርጎ ሲፈጥር። ስለዚህ ይህንን ኒዕማዎቻችንን አላህ ስብሐነሁ ወተዓላ ልናመሰግነው አመስግነንም የማንጨርሰው ቆጥረንም የማንጨርሰው ጸጋዎች ናቸውና ከማመስገን ጋር ነው መሆን ያለበት። የምናነሳቸው ጥያቄዎች ግን በምን መልኩ ተደራሽ መደረግ ይችላሉ የሚለውን ማየት እንችላለን። እንደ መጀመሪያ ማንሳት የሚፈልገው ይሄ ነን ሙስሊሙ የሚያነሳው ጥያቄ የሂጃብን ኮንሰፕት ነው።
ሂጃብ ያለው እስልምና ውስጥ ነው። ስለዚህ ሴት ልጅ ሂጃብ አድርጋ ለምን አትንቀሳቀስም? እንደ ወንድ ለምን ነፃ ሆና አትንቀሳቀስም የሚባል ጥያቄ አለ። በመጀመሪያ ደረጃ የሂጃብ ትርጉም ምንድን ነው? ለምንድን ነው ከነፃነት ጋር የተያያዘ? እንዴ ሰው ልጅ ነፃነት በጨርቅ ነው የሚመዘነው? የመጀመሪያው ጥያቄ እሱ ነው። የወንድ ነፃ መሆንና የሴት ነፃ ለመሆን የሚለው ሀሳብ ልብስ በመልበስና ሂጃብ በመጠምጠም መሆን የለበትም። የሂጃብ ትክክለኛ እስልምና ውስጥ ያለው ዴፊኒሽን ሌላ ነው አይደል? ሂጃብ ማለት እኮ ከቨር ነው። በቃ ሂጃብ የውስጥም ሂጃብ አለ፣ የውጭም ሂጃብ አለ። ሴትም ላይ ሂጃብ አለ፣ ወንድም ላይ ሂጃብ አለ። መጠኑና ሌቭሉ ነው የሚለያየው፣ አፈጣጠራቸው ስለሚለያየ። ሂጃብ ፕሮቴክሽን ጥበቃ ነው። አላህ እንደውም ለሴት ጥቅም ብሎ የተነገረው ነገር፣ ለሴቷ ተጠቃሚነት ተብሎ የተደነገገ ነገር። ሂጃብ አድርጋ የምትንቀሳቀስ ሴት ሂጃብ ካላደረገችዋ የተጠበቀች እንደሆነች ምንም ክርክር የሚያስፈልገው ነገር አለ። ለሁሉም ግልጽ የሆነ ሂጃብ የነፃነት መንገድ ቢሆን ኖሮ ሙስሊም ያልሆኑ ግለሰቦች እርቃናቸውን ለምን አይንቀሳቀሱ አይደል? የሆነ ኤክስቴንት ድረስ እኮ ሂጃብ ይሸፈናል። እቺ ፊት የምትሸፈናል ነገር ወይም ኒቃብ የምናረጋትን ነገር ብቻ አይደለም መታየት፣ ሌላውን ፓርት የሂጃብ ክፍል አይደል? እሱን ለምን ያደርጋሉ? ምክንያቱም ነፃነት አይሰጥም አይደል? ወንድም ቢሆን እርቃኑን መንቀሳቀስ አይችልም አደባባይ። ነፃነትን ይገድባል። በቃ የሰው ልጅ ሲፈጠር አብሮት የተፈጠረ አውራ የሚባል ነገር አለ፣ ያንን መሸፈን አለበት። እስልምና ውስጥ ስንመጣ አውራችን የሚሸፈነው ሌላ ሰው ማየት የሌለበት ውበት የሆነ ነገር አለ። ያንን አላህ ፕሮቴክት አደረገ፣ ጠበቀን። አሁን ለምሳሌ አንድ በጣም የሚያምር የሆነ እቃ አንቺ ብትገዢ ማንም የሚያገኝበት ህፃን የሚጫወት ቦታ ላይ ታደርጋለች? ታደርጊው። የሚጠበቅም ከፍ ያለ ቦታ ላይ ነው የምታደርጊው። ምክንያቱም ወርቅ ብንገዛ ካዝና ውስጥ የሆነ ነገር ውስጥ ነው የምናስቀምጠው እንጂ ማንም እንግዳ በመጣ ቁጥር የሚያየው ቦታ ቡፌ ላይ ወይም ጠረጴዛ ላይ ቁጭ አናደርግም። የተደበቀ የተከለለ ቦታ ላይ ነው የምናስቀምጠው። ከዛ አንጻር ያ ወርቅ ቢታይ ቢሸፈን ለራሱ እንደ እንትኑ ምናልባት ቫሉ ላይኖረው ይችላል። ነገር ግን ከፕሮቴክሽን አንጻር ከጥበቃ አንጻር ግን ቫሉ አለው ማለት ነው መደበቁ። ስለዚህ ሴት መጀመሪያ የሚጠቅመው እሷ ነው ሂጃብ ለብስ መውጣት። እንደ ሴት ደግሞ እኛ ስሜቱም አለ ሂጃብ ሳትለብሽ እንዴት መውጣት ይቻላል? አሁን መውጣት ይቻላል። ሂጃብ ቢፈቀድ ራሱ በጣም የሚከብድ የሆነ ነገር ነው። ሰላም አይሰጥሽም። በቃ ኤክስፖዝድ ነሽ ማለት ነው ለሁሉ። ስለዚህ ያለበሰች እኮ ሁሌም ልክ ኢቭን የሆነ ቅርጿ የሚያሳይ ልብስ የለበሰች ሴት ከአሁን ከሆን የሆነ ኮሜንት ይሰጠኛል፣ እንዴት እባላለሁ፣ ምን የታየ ሁሌ ልክ ስትረስ ውስጥ ሆና ነው ወታ እስከምትገባ ድረስ ያለው እንጂ ሙሉ በሙሉ ኮንፈርቴብል ሆና መስራት ያለባት ነገር በትክክል ሰርተ። ሲቀጥል ደግሞ ማህበረሰቡን የሚጠብቅ የሆነ ነገር አለ። ዜና የሚባል ነገር አለ ትልቅ የማህበረሰብ ክራይሲስ የሚፈጥር አላስፈላጊ የሆኑ ነገሮች ውስጥ እንዳንገባ ቅድመ ጥበቃ ያደርግልናል። ሂጃብ የምናደርገው እኮ ማየት ከሌለበት ሰው ነው እንጂ ማየት ካለበት ሰው አይደለም። ቤታችን ውስጥ በሂጃብ ተታፍነን እኮ አንኖርም አይደል? ነፃነት የሚባለው እዚህ ጋር ነበር። ነገር ግን ውጪ ብንገለጥ የምንጠቀመው ነገር ምንድን ነው? ምን ቀረብን? ሂጃብ በመልበሳችን የተጠቀምነው ነገር ነው እንጂ የተጎዳነው ነገር አለ? እንደውም እንደ የሆነ ፕሮግራም ተዘጋጅቷል ቢባል ለዛ ፕሮግራም ብዙ በር ከፍለሽ የምትገቢ ከሆነ እንግዲህ ያንን ነገር ዝም ብለሽ መግለጽ ስላለሽ ማየታችን የምትከፊው ነገር አለ። ልክ ሴት ልጅም እንደዚያው የተከበረች ነች። ቅድም ከዚህ በፊት ያነሳናቸው ፕሮግራሞች አሉ አይደል? ወሊ የሚባል ማህር የሚባል ይህን ሁሉ ስቴጅ ካለፈ በኋላ ነው ሴት ልጅ በግላጭ ሊያገኛት የሚችለው። የተከበረች ነገር ስለሆነች ብዙ መክፈል ያለበት ነገር አለ እንጂ ማንም አደባባይ ላይ እንዳለች ሴት ወይም እንደ ፎጣ ሲያልፍም ሲገባም ሲወጣም የእሱን ስሜት ማርኪያ መሆን የለባትም። ምክንያቱም ያከበራትና የተከበረች ነገር ስለሆነች ነው። አሁን ልክ እነ ልዑሉ እነ ማርብሎች ምናምን ነገር ብናይ ባህር ላይ ከላይ ነው እንደሚገኙት በጣም ዲፕ ከተገባ በኋላ ነው አይደለም የሚገኙት እነዚህ እንቁ የሚባሉ ነገሮች። ልክ እንደዛም ሴት ልጅ ከእንቁ በላይ ናት፣ በጣም የተከበረች ነች። ማንም ሰው በፈለገ ሰዓትና በፈለገ ሰዓት ሊያገኛትና ሊያያት አይችልም። ሌላኛው ነገር ደግሞ ዲነል ኢስላምን ለመተቸት የሚነሳው ሀሳብ የአራት ሚስቶች ሀሳብ ነው። ወንድ አራት አገባ እንግዲህ አሁን በእኩልነት ሀሳብ ነው የሚነሱት ይሻሉ እንግዲህ በፍትህ በጀስቲስ አይደለም የሚነሱት እና ሴት አራት ስላገባች ወንድ አራት ማግባት አለበት። አንድ ይሄን እንደ ጥያቄ ሊወሰድ የሚገባ ነገር አይደለም። ምክንያቱም አላህ ሱብሃነሁ ወተዓላ ሴትና ወንድን ፈጥሯል። የፈጠረባቸው አፈጣጠርም ይለያያል ብለናል አይደለ? ፊዚዮሎጂካል ሜካፓቸው ይለያያል፣ ሳይኮሎጂካሊ በብዙ ነገር ይለያያሉ። እና አሁን ለምሳሌ ዲነል ኢስላም ወንዶች ላይ ያደረገባቸው ሸሪዓ ግዴታዎች አሉ። ከዛ መካከል አንዱ ጂሃድ ነው አይደል? ብዙ ወንዶች ለጂሃድ ሄደው ብዙዎቹ በዛ መስዋዕት ሸሂድ ይሆናሉ። የወንዶች ቁጥር ያንሳል፣ ብዙ ሴቶች ይሆናሉ። እነዚህ ሴቶች ማን ያገባቸው? አላህ ሱብሃነሁ ወተዓላ እዚህ ምድር ላይ ኸሊፋ አድርጎ ፈጥሮናል። የሰው ልጅ ዝርያ መቀጠል አለበት። ይሄ ነገር ተፈጻሚ እንዲሆን
ከአንድ በላይ ማግባት ይኖርበታል ማለት ነው። ምክንያቱም ብዙ ያላገቡ ሴቶች ሊቀሩ ስለሚችሉ ለሴቷ ጥቅም ነው ማለት ነው። ለራሷ ባጭሩ ያላገቡ ሴቶች ቢኖሩ እነሱ ናቸው የሚጎዱት አይደል? ባልየው እዛ ጋር ልብቶ ተቀምጧል። ያላገቡ ሴቶች ግን በየቤታቸው ያሉት እነሱ ናቸው የሚጎዱት። እንደውም ይሄ ነገር ተጠቃሚ የሚሆኑት እነዛ ሴቶች። እኛ ስናስበው ወንዱ ተጠቃሚ የሚሆኑ ስላለ ትዳር ማለት እኮ ኃላፊነት እኮ ነው። እሱ አንድ ቤት ሆኖ ስለ አንድ ቤት መጨነቅ ስለ አንድ ቤት መሆን ለራሱ የሚያቀልለት ነገር ነው ያለው። እኩል ደግሞ ዲን አልኢስላም ሁለትም ሶስትም አራትም እንዲያገባ መብት ሲሰጠው አራቱም ቤት እኩል እኩል የሆነ ነገር ምንም ዲፈረንስ ካለው ስለ ታላፊ ምንም የሚጠይቅ ይሄ ነገር የሚጠይቀው ሚስቶቹ አይደለም የሚጠይቁት አላህ ነው የሚጠይቀውና ማለት ነው። አንደኛ ያነሳነው ነገር ሶሻሊ ያለውን ክራይሲስ ለመቀነስ ማለት ነው። አላህ ታላ እንደመጥፍት ያስቀምጠው። ሁለተኛ ነገር ደግሞ ሴት ልጅ ለምን አራት አታገባም ብንል ልጅ መባል የሚባል ነገር አለ። ይገባቸው። አሁን ለምሳሌ ዲኤንኤ ምርመራ መጥቷል ምናምን ልንል እንችላለን። ይሄ ነገር ለምን ያክል ሰው ፊዚብል ነው አክሰሰብል ነው ወይ ከፕራይስ አንጻር ከጊዜ አንጻር የሚለው ማየት አለበት። ፕላስ ደግሞ ተፈጥሯዊ ይሄ ሷ ፊዚዮሎጂካል ሜካፕም ሳይኮሎጂካሊም ይሄ ነገር ልትቀበሏት ነው። እንዴት አድርጋ ነው አንድ ሴት ከአንድ ወንድ በላይ አክሰፕት ልታደርገው ትችላለች? ፕላስ አሁን ሪሰንትሊ በተደረገው ጥናት አሁን ሁላችንም እናውቃለን አንድ ሴት ከባሏ ጋር ከተፋታች የሶስት ወር ዒዳ አለባት። አሁን አላህ ሱብሃነሁ ወተዓላ እኛ እንግዲህ ይሄን ህክማ እንደ ህክማ ከላይ ተነዋል አይደለ ወይ እርግዝናው ቼክ ሲደረግ ነው ምናምን ብለን ነው የሚሰጠው። አሁን ሳይንቲፊካሊ ቼክ የተደረገው ነገር ምን መሰለሽ? የአንድ ወንድ ስፐርም ሴቷ ማህፀን ላይ የራሱ የሆነ አሻራ አለው። ይሄ አሻራ ሙሉ በሙሉ ከሴቷ ሰውነት እስከሚወጣ ድረስ ሶስት ወር ይፈጅበታል። በእያንዳንዱ ሀይድ ሳይክል ውስጥ ነው እየወጣ በሚሄዱ ይሄ ነገር ሶ ያን የወንዱ ያኛው አሻራ እያለ ሌላ አሻራ ሴት ውስጥ የሚገባ ከሆነ ይላል ትጋለጣለች። ብዙ ካንሰሮች የምንላቸው አሁን በየሚዲያው የሚወራው ስለ ሰርቫይካል ካንሰር መስፋፋቱ ነው ዋነኛው ሪዙ ነው ይሄ ነው ማለት ነው። ሶ ሌላኛው ሶስተኛው ለዛ ከዚህ አንጻር ስናይ አላህ ሱብሃነሁ ወተዓላ ፕሮቴክት እያደረጋት ነው እንዳትታመም የተለያዩ በሽታዎች እንዳታስተናግድ። ደግሞ አላህ ነው የፈጠራት አላህ ነው የሚያውቀው አላህ ነው ይሄንን ማድረግ የምትችል ቢሆን ኖሮ ሴት ላይደነግገው ነው ይደነግገው ነበር። ግን ፕላስ ደግሞ ካፈጣጠራቸው አንጻር ስናይ ሴትና ወንድ እኩል የሆነ ሴክሹዋል ዲዛይር የለውም። ከፋሽ አላህ ሱብሃነሁ ወተዓላ ይሄን ነገር የሚያውቀው ነገር ነው እሱን የፈጠረው። ለዛ ይሄ ነገር ሳትስፋይ ማድረግ ሌላ አንድ ወይ ሊሆን ይችላል። ግን ማህበረሰቡ ላይ ተቃራኒ ነገር ነው እየተደረገ ያለው። ከፋሽ አንድ ወንድ ሁለት ሚስት አለው ሲባል በጣም እንደ ትልቅ ነገር ይታያል። ሜቢ እኮ ሚስት ያለችው ጓደኛ ብትኖር እኮ ላይካበድ ይችላል ይሄ ነገር። ከፋሽ ሐላሉ ነገር እንደ ሐራም ማካበድ፣ ሐራሙን ነገር ደግሞ በጣም ማቅለል የሚታይበት ዘመን ላይ የሚደረስ ነው። እና እንደ ጥሩ ስለምታይ ነው እንደ ጥሩ ነገር ስለ ሁለት ቤት ማለት እኮ ኃላፊነት ነው አላህ እየጫነበት ያለው። ጥቅምነቱ የቱ ጋር ነው እኔ አይገባኝም። በጣም ትልቅ የሆነ ኃላፊነት ሸክም ነው የተጫነበት ያለው እና ያንን በትክክል መወጣት ከቻለ ነው ያንን ነገር ስኬታማ ሊሆን የሚችለው እንጂ ትንሽ ጉድለትም ቢኖር እሱ ላይ ኮንፈርት የሚፈጥር ነገር አይደለም። እንደ ግዴታም ደግሞ የሚታይበት ነገር አለ። አንዳንድ ጊዜ በቃ እስልምና አራት ሚስት ለወንዶች ፈቅዷል አራት እንደዚህ አይደለም። ሐላል ያደረገው ነገር መሆን ይችላል፣ አለመሆን ደግሞ ይችላል። አንድ ሚስት አግብቶ የተቀመጠ በጣም ብዙ ሰው ይኖራል። ሰሃቦችም አንድ ሚስት የነበራቸው ብዙ ሰሃቦች አሉ። በዘመናችንም ብዙ ሰዎች አሉ። አንድ ሚስት ብቻ ማግባት የሆነ ቫልዩ የቀነሰ ምናምን ማለት አይደለም፣ ግን የሚቻል ነገር ነው፣ የሚፈቀድ ነገር ነው። ማህበረሰብ ውስጥ ያሉት ሁኔታዎች ታይቶ ያንን እነዛን ነገሮች ለማከም ሲባል የሚደረግ ነገር ነው የሚለው ሀሳብም መረሳት የለም። እና ብዙ ጊዜ ደግሞ ሴቶች ምን ያነሳሉ መሰለሽ፣ ለሚያገባበት ሪዝን አይጠየቅም። ለምን እንደዚህ ይሆናል ፌር አይደለም ይባላል። አላህ ሱብሃነሁ ወተዓላ ይሄን ያደረገበት የራሱ ነው ቢዝነስ አለው። አሁን ለምሳሌ ሁለተኛ ማገባው ለዚህ ምክንያት ነው፣ ሶስተኛ ማገባው ለዚህ ምክንያት ነው ቢኖሮ የዛችን ሚስቱን አይብ እያወጣ ነው ያለው። አላህ ሱብሃነሁ ወተዓላ ይሄ የትዳር ህይወት የሚባለው ነገር በጣም ባሉ ሰጥቶታል አይደል? ቢያስቀምጥለት ኖሮ በቃ እቺን ሁለተኛ ያደረበባት እንዲህ አይነት ሪዝን ስላለው ነው፣ በዚህ እንኳን ጉድለት ስላለባት ነው ይባል ነበር። የቤቱ አይብ ይወጣል። ይሄ ትዳር የሚባለው ነገር በመሀከላቸው እንዲቀር የተሰተረ ነገር ባሉ ያለው ነገር ስላደረገው ማለት ነው። ፕላስ አላህ ሱብሃነሁ ወተዓላ ሚሳቅን ገሊዝ ይለዋል። ልክ አሁን የሚሳቅን ገሊዝ በቃ ከባድ የሆነ ኃላፊነት ብሎ የገለጸው ልክ ከኑቡዋ ጋር እኩል የሆነ ቫሊዩ ነው። በቃ ለነቢያቶች ነቢይነትን ማዕረግ ሲሰጣቸው ይሄ ከባድ የሆነ ነገር የሰጧቸው ቃል ኪዳን ነው። ሚሳቅን ገሊዝ አብሎ እንደገለጸላቸው ሁሉ ይሄ ትዳር የሚባለው ነገር ራሱ ቋንቋ በራሱ ወርድ ሚሳቅን ገሊዝ ብሎ የገለጸ። ሌላው ነጥብ ደግሞ የውርስ ጉዳይ ነው። ሴት ከወንድ ግማሽ ነው የምትወርሰው፣ እሷ አንድ እጅ ስትወርስ ወንድ ሁለት እጅ ይወርሳል እና የሚባሉ ደግሞ ሹቡሃቶችና ጥያቄዎች ይነሳሉ። ይሄኛው አላህ ሱብሃነሁ ወተዓላ ራሱ የሆነ ምክንያት አለ። በመጀመሪያ ደረጃ እንደ ሴትና እንደ ወንድ ጠቅልለን ማውራት አንችልም። ሴትና ወንድ አይደለም እዚህ ጋር ምን ስትሆን ነው ማለት አለብን። ለምሳሌ ሁለት ልጆች ከሆኑ ወንድና ሴት ልጆች ያሉት አባት ቢሞት ወንዱ ከሴቷ ሁለት እጅ ይወርሳል። ይሄ ትክክል ነው። አጠቃላይ ካደረግን አንዳንድ የውርስ ሁኔታዎች ላይ የሴቷ የሚበልጥባቸው ድርሻዎችም አሉ። ሙፈክሮች እንደሚሉት
ወይ የሆነ እንትን ላይ የምትወርስባቸው ነገሮች ሊበዙ ይችላሉ። እንደ ቤት እንደ አንድ ቤት ግን እንደ ልጅ ስንመጣ የራሱ የሆነ ምክንያት አለው። ሲጀመር ናቹራል ነው፣ ጥያቄ መነሳት ያለበትም ነገር አይደለም። ለምን በመጀመሪያ አላህ ኃላፊነት የሰጠበት ነገር ስለሚሆን ወንድ ልጅ ቀለብ የማምጣት ግዴታ አለበት። ለቤተሰቦቹ ከስቡ አድርጎ ገንዘብ አግኝቶ እነሱ ላይ መስሩፍ የማድረግ ግዴታ አለበት። የመስራት የመልፋት ግዴታ አለበት። ትዳር ሲመሰርት ብዙ የሚያልፈው ስቴጅ አለ። ማሟላት ያለበት ነገር አለ። ለሚስቱ ማድረግ ያለበት ነገር፣ ለልጆቹ ማድረግ ያለበት ነገር አለ። ስለዚህ በአጭሩ ወንድ ልጅ ወጪ የማድረግ ግዴታ አለበት። ሴት ልጅ እንደ ግዴታ ምንም የለም። አዎ፣ እኛ ግን ምን እየተቸገር እንደመጣን ታውቂያለሽ? ማህበረሰቡ ግዴታ አለባሽ ብሎ የሳለባትን ነገር ከሸሪዓ ውጭ የሆነውን ነገር ራሷ ላይ ግዴታ አደረገች። ለዛ እኔ ማወጣ ወጪ አለብኝ ኃላፊነት አለብኝ ትላለች። እኛ ጀስት በሸሪዓው ቤዙ ነው። ከዛ በኋላ እሷ የምትሰራ ከሆነ ሌላ ጉዳይ ነው። መስራት አልከለከላትም። የምትሰራ ከሆነ ግን ሌላ አይነት ኢሹ ነው ማለት ነው የሚነሳው። ገንዘብም ንብረት የማድረግ መብት አላት እስልምና ውስጥ። የማውጣት ግዴታ የለባትም። እንደ ግዴታ አላህ ነፃ አድርጓታል። ግን ከፈለገች ገንዘቧን ኢንቨስት ማድረግ፣ ለቤቷ ማውጣት፣ ለልጆቿ ማውጣት፣ ለራሷ ማውጣት፣ ለባሏ ከፈለገች ማውጣት ትችላለች። ይህን አልከለክለ እንደውም ጥሩ ነው ብታደርገው። ግን እንደ ግዴታነት ግን ለምን አላደረግሽም ብሎ የሚይዛት አካል የለም። ስለዚህ ቀጥታ ችልሽ ከአባቷ የምትወርሰው ንብረት ተቀማጭ ነው። ምንም ቦነስ ገንዘብ የታርገው ከፈለገች የሆነ ብዙ ነገር ለራሷ ትርፍ ነገሮችን ከማድረግ በስተቀር እንደ ግዴታ ብር አለሽ እና ከሱ ወስደሽ ነው መመለስ ያለብሽ፣ ብር ስለወረስሽ ከሱ ነው መልበስ ያለብሽ የሚላት አካል ሊኖር አይችልም። እስልምና ከልክሏል። ወንዱ ጋር ስትመጪ ግን ከአባቱ የወረሰው ገንዘብ ቀጥታ ወጪ የሚሆነው አይደል? ከማንም መጠየቅ አይችልም። አንድ ወንድ አቅመ አዳም የደረሰው ወንድ ከማንም ገንዘብ የመጠየቅ መብት የለም። በፈቃደኝነት ካልተሰጠው ድረስ ሰርቶ የማምጣት ግዴታ ነው ያለበት። ስለዚህ ፍትህ ነው ማለት ነው። አልተከለከለችም። ውርስ ብትከለከል ኖሮ ሌላ ጉዳይ ነበር። ሴት ልጅ በቃ ምንም ወጪ ስለሌለባት አትወርስ። ከፈለገች ገንዘብ ከፈለገች ተጨማሪ ስራ ትስራ፣ አይከለክላትም። ግን እንደ ውርስ ግን መውረስ የለባትም። ምክንያቱም ወጪ የሚያወጣው ወንድ ነው፣ ለወንድ ብቻ ነው ቢባል ኖሮ ያንን ምናልባት እንደ ጥያቄ ልናነሳው እንችል ይሆናል። ግን አላህ ጭራሽ እንደውም ቦነስ ገንዘብ ሰጥቷታል፣ ተጨማሪ የሆነ ውርስ እንድትወርስ አድርጓታል። ለምሳሌ አሁን አንቺ ፍትሁን እንዴት እንረዳው መሰለሽ? ሁለት ልጆች ቢኖርሽ እና ለሁለቱም ልጆችሽ ለአንደኛው መኪና ብትገዥለት፣ ለአንደኛው ደግሞ በእግሩ እንዲመላለስ ሁለቱም ትምህርት ቤት ወይም ስራ ትልኪያቸዋለሽ። ከዛ ጠዋት ጠዋት ለሁለቱም 100 ብር ብትሰጫቸው ወይም ለሁለቱም 200 ብር ብትሰጫቸው ፌር ይሆናል? ያኛው መኪና አለው፣ በመኪና ነው የሚንቀሳቀሰው፣ ለትራንስፖርት የሚያወጣው ነገር የለም። ይሄኛ ግን በትራንስፖርት ወይ በሆነ መንገድ ነው ወደ መሄድ በቦታ የሚደርሰው። ስለዚህ ተጨማሪ ወጪ አለበት ማለት ነው። ለዛኛ 100 ብር ሰተሽ ለባለ መኪናው ደግሞ ለባለ መኪናው 200 ብር ሰተሽ መኪና ለሌለው ደግሞ 100 ብር ብትሰጪው ፌር ይሆናል ማለት ነው። በቃ ያኛ ተጨማሪ ኮስት አለበት። ስለዚህ ለዛ የሚያግዘው ይሄኛ ነው። እኩልነት ሳይሆን ፍትህን ነው ማለት ነው። አንድ አጭር የሆነ ሰው እና አንድ ረጅም የሆነ ሰው የሆነ ነገር ለማየት ብታመጫቸው እና እኩል ወንበር ላይ ብታቆሚያቸው ሜቢ አቁመቱ ላይ አይደለም የሰጠሻቸው ነገር እኩል ነው፣ ግን ፍትህ አይደለም የሰራሽው ማለት ነው። ለዛኛው በቁመቱ ልክ ለምትሰጪው፣ ያኛውን ደግሞ አጭር ስለሆነ የምትጨምርለትም በዛ ልክ ይሆናል ማለት ነው። ስለዚህ ይሄ ፕሪንስፕል ይመጣ ራሱ ማለት ነው። አሁን ከዚህ በፊት ደግሞ ከዚህ ፕሮግራም በፊት የቀኝ ያየናቸው ፕሮግራሞች ላይ ሴት ልጅ አይደለም ልትወርስ እንደ ንብረት ትወረስ ነበር ወይም ጭራሽ ነው ውርስ የሚባል ነገር ጭራሽ አይመለከታትም። በቃ ከዚህ አንጻር ስናየው ደግሞ ዲን አልኢስላም ከሚያስፈልጋት ነገር ጭማሪ ቦነስ እንዳልሽው የሚቀመጥ ሴቭ የሚደረግ ነገር ነው እየሰጣት ያለውና ምን ያክል ፌር እንደሆነ ዲን አልኢስላምን ማየት እንችላለን። ሌላኛው ነገር ደግሞ ስራ፣ ሴት ልጅ ወጣ መስራታችን ግን ኢስላም ላይ ለምን አትሰራም ሴት ልጅ ተብሎ ይህ ጥያቄ ትንሽ መደረግ የተጀመረው የራሱ ሁኔታ አድርጌ ያለው ከጀመረ ሲጀመር ልክ ነው ወይ ልክ ነው ወይ መስራት ተከልክላለች ወይ? መጀመሪያ እንዳነሳ ነው ሀሳብ ሴት ልጅ አላህ ሱብሃነሁ ወተዓላ ኮንፈርት የሆነ ኮንፈርት ዞን ላይ ነው ልትኖር የፈለገው። ልዕልት ናት፣ እየተንከባከባት ነው። ገባሽ? ስለ ኑሯ ስለ ቀለቧ መጨነቅ የለባትም። ግን ኦኬ ልስራ ካለች የሚከለክላት የለም። ምን እስከሆነ ድረስ ቤቷ ውስጥ ያለው እንደ እናት ማሟላት ያለባት ነገር ካሟላች፣ እንደ ሚስት ማሟላት ያለባት ነገር ማሟላት፣ ለቤቷ ማሟላት ያለባት ነገር ካሟላች በኋላ ራሴ ላይ ብዙ ነገር መጨመር እፈልጋለሁ፣ ትርፍ ጊዜ አለኝ፣ መስራት እችላለሁ ምትል ከሆነ መስራት ትችላለች። ይህ ሀሳብ ጋር እንድነሳ የተደረገው ምን መሰለሽ? በቀደም ኢንዱስትሪያል ሪቮሉሽን ጊዜ የተነሳውን ሀሳብ አይተናል አይደል? ሴቶች ከወንዶች እኩል ናችሁ፣ ወታችሁ መስራት አለባችሁ ምናምን የሚል ሀሳብ መጣ። ይህ ሀሳብ ሲመጣ እንግዲህ ሴቶችን ጉልበት እየበዘበዙ ነበር። እንግዲህ ሁለት ሶስት ሴት አሰርተው ለአንድ ወንድ
የሚከፍሉትን ነበር የሚከፍሉት። ከዛ ቀጥሎ ምን ሀሳብ መጣ መሰለሽ? ይሄ የሙስሊሙ ማህበረሰብ ጀነሬሽን እንዴት አድርገን ማጥፋት እንችላለን? እንዴት አድርገን መቀየር እንችላለን? እቺ ልጅ ቤቷ ውስጥ ከተቀመጠች ሁሌ የሚያሳስባት ስለ ልጆቿ በትክክል ተርቢያ ማድረጓ፣ በትክክል ተርቢያ አድገዋል ወይ፣ ትምህርታቸውን በአግባቡ መከታተል፣ ቤት የሚያስፈልጋቸውን ነገር ማድረግ፣ ለባሏ ጥሩ ሚስት መሆን። ግን እቺ ልጅ በቃ ከወንድ እኩል ነሽ፣ መብትሽ ነው። የአንቺ መብት ማለት ወጥተሽ ከሌላ ሰው ጋር ስትቀላቀይ ነው። ከልጆችሽ ላይ ሳይሆን አልፈሽ ሌላ ማህበረሰቦች ላይ የሆነ ነገር ኮንትሪቢዩት ማድረግ ወጥተሽ ከሌላው ጋር በተቀላቀልሽ ቁጥር ነው፣ በሰራሽ ቁጥር ነው፣ ብር ባገኘሽ ቁጥር ነው፣ በራስሽ በጉልበትሽ የሚል ሀሳብ መጣ። ሶ ይሄ ነገር ሲመጣ አሁን የነሱ ሀሳብ ምንድን ነው? እቺ ሴት እንግዲህ 24 ሰዓት ነው ያለው፣ ያም በጣም ብዙ ሰዓቷን ፎከስ የምታደርገው እዛ ነገር ላይ ከሆነ ቤቷ ስትመጣ ልጆቿም የቤተኝተው ሊሆኑ ይችላል የምታገኘው ጀስት ለልጆቿ የምታደርግላቸው ይሄ ምግብ መጠጣት ምናምን የሚባለው ነገር ነው፣ ልክ እንደ እቃ ማለት ነው። ከዛ ተጨማሪ የተርቢያቸውን፣ አስተዳደጋቸውን፣ አስተሳሰባቸውን፣ አመለካከታቸውን ምንም ነገር አታውቅም። ሶ እዛ ላይ ቢዚ ትሆናለች። የፈለገች ጥሩ ናትን ብትሆን የእሷ ጥሩነት ራሱ ያልቀ ገባሽ? የምትፈጥረው የሚበላሸው ጀኔሬሽን ትውልዱ በቃ ሁሉም እናት ሁሉም ሴት እንደዚህ እየሆነ ከመጣ ቤቱ እየጎደለ ይመጣል። ውጭ እሷ መቀየር ያለባቸውን አንድ ሰው የሁለት ሰው ልትቀየር ትችላለች። ውጭ ይሄን ያክልም ኢንፍሉዌንስ አይሆንም። እነዚህ ልጆችን ግን እንዴት አድርጋ ነው በጣም መቀየር የምችለው? ከመወለዳቸው ጊዜ ጀምሮ፣ ከማርገዛቸው ጊዜ ጀምሮ፣ ከዛ በፊትም ከዱዓዋ ጋር ከእነሱ ጋር አብራ ያለች እናት ነች። እና ሰውን ደግሞ ኮንቲኒስሊ ከእሱ ጋር በሆንሽ ቁጥር እሱ ላይ ኢንፍሉዌንስ መፍጠር ትችላለች፣ መቀየር ትችላለች። እነዚህን ልጆች በትክክል በተርቢያ ብታሳድጋቸው እንግዲህ እዚህ ጋር ሰው ነው እየሰራች ያለች ገባሽ? አገርን መገንባት ቀላል ሊሆን ይችላል። የሆነ የሆነ ነገር ፕላን ማድረግ ቀላል ሊሆን ይችላል። እዚህ ጋር ሰው ነው እየገነባች ያለች ከአንድም ብዙ ልጆች ገባሽ? እነዚህ ልጆች በአግባቡ ተርቢያ አድርጋ አሳደገች ማለት እነዚህ ልጆች ነገ እናት ይሆናሉ፣ አባት ይሆናሉ፣ የአገር መሪ ይሆናሉ፣ አስተዳዳሪ ይሆናሉ። አስተሳሰባቸው የተስተካከለ የተሟላ ጥሩ ይሆኑ ማለት ነው። ሲጀምር ይሄ ነገር ለምን ተናቀ ነው ጥያቄ። አሁን ለምሳሌ አላህ የሰጠው ነገር ላይ እንደ ጥያቄ የሚነሱ ነገሮች አሉ አይደል? አሁን እቺ ሴት ቤት ውስጥ ያላት የስራ ድርሻ እንደ ሚስት ያለባት ኃላፊነት፣ እንደ እናት ያለባት ኃላፊነት ከምን በምን መስፈርት ነው ዝቅተኝነት ይሆናል? ሆን ብሎ ካልሆነ በስተቀር ይሄን በምን መስፈርት ዝቅተኛ ይሆናል? እንደው በጣም ትልቅ የሆነ ስራ ነው፣ ከፍለን የምናሰራው ነገር አይደል እንዴ? ለምሳሌ ልጆችን ትምህርት ቤት የምንልከው ለምንድን ነው? እውቀት እንዲጨምሩ ተርቢያቸውን ለማስተካከል አይደል? ቤት ውስጥ ኡስታዝ የምንቀጥርላቸው እንዲያስቀራቸው እውቀት እንዲጨምርላቸው እናትም ሆነ ይሄ ፕሮፌሽን እንደውም አላህ በሚከፍለው ክፍያ እየሰጠች ያለች ዱንያ ላይ በገንዘብ የማይተመን የሆነ አላህ የሚከፍለው ክፍያ በጣም ትልቅ የሆነ የስራ ድርሻ ሆኖ እያለ ለምን ይላል? ይህ ስንል ሌላ ደግሞ ማወቅ ያለብን ኮይ ግዴታ ቤት ውስጥ እናት ቤት ውስጥ ብቻ ሆና ይህን ኃላፊነት መወጣት ነው ህይወቷ ማለታችን አለ። የሚሰሩ እናቶች አሉ፣ መስራታቸውን እስልምና አይነቅም። ወጥተው ማገልገላቸውን ኡማውን መካደማቸውን በእውቀታቸው በጉልበታቸው በገንዘባቸው ብዙ እስልምናን የሚያገለግሉ ሴቶች አሉ። ትክክል ናቸው። እነዚህ ሰዎች እስልምናቸውን አልተከተሉም እያልን አይደለም። ነገር ግን ቤት ውስጥም ያላቸው የስራ ድርሻ ልጆቻቸውን ተርቢያ ማድረጋቸውን በጣም ትልቅ የሆነ ነገር። ሌላ አንድ ነጥብ የሚነሳው የትዳር ጉዳይ ነው። ትዳር ላይ ባልና ሚስት ያላቸው ሪሌሽን ላይ የቤትን የመምራት ኃላፊነት የተሰጠው ለባል የሚል ህግ አለው እስልምና። ስለዚህ ሴት ልጅ ዝቅተኛ ነው ተብሎ ጥያቄ ይነሳል። ለምንድን ነው ወንድ መሪ የሆነ ቤተሰብ እኩል ለምን አይሆንም የሚል ነገር አለ። ይሄ መጀመሪያ ለአመራር ወይም ለሊደርሽፕ ካለን ዴፊኒሽን መሳሳት የመጣ የሆነ ነገር ነው። እስልምና ውስጥ መምራት ማለት ክብር አይደለም። መምራት ማለት የሆነ ደረጃ ምናምን ልቅና አይደለም፣ ኃላፊነት ነው። እንኳን አይደለም እና የአንድ ቤተሰብ የአንድ ሀገር መሪ የኡማ ሙሉ መሪ አይደል? ብዙ ኸሊፋዎች አልፈዋል። ሰይድ ዑመር አሉ፣ አቡበከር አሉ። የኸሊፋነት ህይወታቸው ላይ የክብር ህይወት የምንደላቀ ህይወት ምናምን አይደለም ያሳለፉት፣ የኃላፊነት ህይወት ነው። ስለዚህ ኃላፊነት ነው ይሄ ማለት። እስልምና ውስጥ አንድ ሰው መሪ ሆነ ማለት ኃላፊነት ነው የተሰጠው እንጂ ባለ ንብረት አይደለም። ስለዚህ አንድ ባል የቤተሰቡ መሪ ነው ማለት የቤተሰቡ ባለቤት፣ የቤተሰቡ እንደፈለገ የሚያንገላታው እንዲሁም ሲለው እንደዚህ ማለት አለ። ከኃላፊነት ጀርባ ደግሞ ተጠያቂነት አለ። ጥያቄው እንደውም የሚጠይቀው ማንኛውም ድርጅት ደግሞ እንትን ያስፈልገዋል፣ አመራር ያስፈልገዋል። ትዳር ራሱን የቻለ ተቋም ትልቅ እንደው ማህበረሰቡን የሚገነባ የሆነ ተቋም ነው። አንድ ተቋም ውስጥ የሆነ ስራውን የሚከታተል መሪ ያስፈልጋል። ዝም ብሎ የራሱ ጊዜ የሚመራ ድርጅት አለ የለም። ነገሮችን ቢያንስ የሚቆጣጠር ያስፈልጋል። ስለዚህ እንደዛ የተሰጠ ኃላፊነት እንጂ ሹመት፣ ክብር ምናምን አይደለም የሚለው መረዳት አለብን። ቀላል ኤግዛምፕል፣ ለምሳሌ አንድ መርከብ ባህር ላይ የሚንቀሳቀስ መርከብ ካፕቴን አለው አይደል? የሚሾፍረው ሰው አለ።
ያ ሰውዬ እዛ ላይ ተቀምጦ መርከቡን ሲነዳ ክብር ነው ላይ ነው እንዴ ተቀመጠው? እንደውም ኃላፊነት ላይ ነው ያለው። እሱ ነው የሚጨነቀው። መርከቡ ቤት በኩል ሊሄድ ነው፣ ሊጋጭ ይችላል ወይ ማዕበል ሊመጣ ይችላል ወይ ቤት በኩል ሊሄድ መድረሻ የት ነው መነሻ የት ነው የሚለውን የሚያስበውና የሚጨነቀው እሱ ነው። ከኋላ የጫናቸው ሰዎች ናቸው የሚዝናኑት። እነሱ ናቸው ባህሩን ኢንጆይ የሚያደርጉት ያሉበትን ቦታ ላይ የሚዝናኑት እንጂ ያ ሰውዬ አይደለም። ትዳሩም ልክ እንደዛ ነው። ልጓሙን የያዘው ባል የትዳሩን ሰክሰስፉሊ መሄድ ከላይ ሆኖ ይከታተላል ማለት ነው እንጂ ባለቤት ነው እንደፈለገ ያደርጋታል። እሷ ዝቅተኛ ናት፣ እሱ ከፍተኛ ነው ማለት ነው። ትዳር እሱ ላይ ስትመጪ እኩል ነው ድርሻቸው። ሚስት እንደ ሚስት ያላት ኮንትሪቢሽን እንደ ሚስትነት የምንፈትሸው ነው። ባል እንደ ባል ያለው ኮንትሪቢሽንም ግዴታ እንጂ መብት የላትም ብሎ ብዙ ሰዎች ያስባሉ። እሱ ከላይ ስለሆነ ማለት ነው። እንደዛ ማለት አይደለም። ቤቱን የመምራት ኃላፊነት አለው እሱ፣ መብትም አለው ግዴታም አለው። እሷ መብት አላት ግዴታ አላት። ይህን ነገር ባራት አድርጎ መሄድ ነው። ካልሆነ ደግሞ የሚጠይቃቸው አላህ ስብሃነ ወተዓላ መሆኑን ከዚህ ማየት እንችላለን ማለት ነው። በሌላው ደግሞ ከዚህ ከትዳር ቀጥሎ ደግሞ ይሄ ፍች የሚለው ነገር አለ እና ሴት ልጅ እንዴት ወንድ ብቻ መፍታት ይችላል? ይሄ ሴትን መጮቅን ነው የሚል ሀሳብ አለ። እንግዲህ ቅድም ያነሳነው ሀሳብ ነው። አሁን የምንመለሰው አላህ ስብሃነ ወተዓላ ነው ሁለት ነው የሚጠራቸው። ምን አይነት ኳሊቲ እንዳላቸው እሱ ነው የሚያውቀው አይደል? ሴት ልጅ ምንድናት ብለናል? ቶሎ ኢሞሽናል ትሆናለች፣ ቶሎ ትናደዳለች አይደል? የሆነ ነገር ሲያበሳጫት በቃ ባለ ተነሳ ፍታኝ ልትል ትችላለች። ግን አላህ ስብሃነ ወተዓላ ምን ያክል ኢሞሽናል እንደሆነች ደግሞ የምትናገረው ነገር ደግሞ ፓርቷ ያመዝናል። ሶ ያንን ነገር ብትል እንደምትቆጫቃል። ገባሽ? አሁን ትዳር አመጣጡንም ስናይ ወልይን አስፈቅዶ የእሷን ፈቃደኝነት ማህር ከፍሎ ቤት አስተካክሎ በጣም ብዙ ሳክሪፋይስ ከፍሎ ነው እንግዲህ ወንድ ልጅ ሴት የምትባልን ትልቅ ልዕልትን ወደ ቤቱ የሚያስገባው። ገባሽ? ይህን ሁሉ ነገር አልፎ አሁን እሱ በቀላሉ ፈታኝ ስላለች ፈታሁሽ ወይም ፈታሻለሁ በቀላሉ አይልም። ፕላስ ደግሞ ወንድ እንደ ሴት ልጅ ቶሎ ኢሞሽናል አይሆንም። እዚህ ጋር ለሴት ልጅ ማጥፋት ይሻላል። ገባሽ? ቶሎ ኢሞሽናል ስለምትሆን እንዳትጸጸት፣ እንዳትቆጭ፣ እንድታስብ በምታናርበት ጊዜ ውሳኔ እንዳትወስን አለ ስለሆነ ታለ ፍች በሷች ያደረገው። ፕላስ ደግሞ ፍች አትችልም፣ ግን ኩልዕ የሚባል ነገር አለ። አስባበት ይሄ ሰውዬ ከኔ ጋር አይሆንም፣ በቃ ከወሰነች በኋላ ከዚህ ሰውዬ ጋር መለያየት እፈልጋለሁ ብላ እድሜ ልኳ ተጨቆና ትኖራለች ማለት አይደለም። ኩልዕ የሚባል ነገር አለ። ሄዳ በትክክል በቃ ይሄ ነገር አልፈልግም ይፍረስ ብላ ይሄ ነገር ማፍረስ ትችላለች ማለት ነው። ግን አልስላም ሁልጊዜም ፌር የሆነ ነገር እንጂ ምንም አይነት በደል። ሌላ ነጥብ የምስክርነት ጉዳይ ላይ ነው። ሴት ምስክርነት ላይ ወይም ፍርድ ላይ ሁለት ሴት ምስክር ያስፈልጋል ከአንድ ወንድ እኩል የሚል ህግ አለና ይህንንም በጣም በኔጌቲቭ አቅጣጫ ለመበዝበዝ ይሞከራል። አዎ ሴት ከወንድ ስላነሰች ነው ወይ ምስክርነቷ ከወንድ ግማሽ ተቀባይነት የሚሆነው? ከሴት ልጅ ተፈጥሮ ጋር ነው። ለምሳሌ አንቺ እዚህ ጋር የሆነ ሰው አደጋ ሲደርስበት ብታይ ፊት ለፊትሽ ማለት ነው፣ የቱ ጋር ነው ኮንሰንትሬት የምታደርግ? ድንጋጤ ትደነግጫለሽ፣ ለሰውዬው ታዝኛለሽ። የሆነ በቃ የሰውዬው ጉዳት ላይ ነው በቃ ትኩረት እንደፈጠርማ ነው። ወንድ ቢሆን ግን ከዛም ጋር የሆነ እንትን በቃ ማን የመታው ቤት በኩል ነው የተመታው የቱ ጋር ነው የሆነ የራህማ ፓርቱ ላይ ሳይሆን በጣም የሚጎላው የተፈጠረው ነገር ክስተቱን የማስተዋል ፓርቱ ላይ ነው። እንደውም ሴቶች ስለምንፈራ ማለት ነው ነገር ስለ ራሱ በእውነት ሻተይ ወይ ጥፍናሽ ወይ ትዞሪያለሽ ሙሉ በሙሉ ኢሞሽናል የመሆን ነገር አላህ የሰጠን ተፈጥሮ ነው። በተፈጥሯችን ደግሞ አናፍርበት አይደል? አላህ የፈጠረውን ነገር ለምንድን ነው አይ እንደዚህ ነው እና ያለ የሚሸፋፈን ኢሞሽናል እንሆናለን። እንደ ነገሮች ያለን ነገር ይሄንን ተፈጥሮ ስላወቀ አላህ አንደኛዋ እንድታስታውሳት ከነ ሪዝኑ እኮ ነው አላህ እንደውም የገለጸልን ከነ ሪዝኑ ነው ቁርአን ላይ ያስቀመጠልን ማለት ነውና የቁጥር ልዩነት ነው ደግሞ ይህን ያህል ሰማይና ምድር የሚገለብጥ ሴት መስካሪ መሆን የለባትም። ኢሞሽናል ሰምቶ ወንድ ብቻ ነው ለምስክርነት ይበቃ የሚባል ኖሮ እንኳን ቢያንስ እንደው ጥያቄ። ይሄ ግን ምስክርነት ላይ ደግሞ ቁጥር መብዛቱ ነው የሚፈልግ አይደል? ይሄ እኮ ሚኒመም ሪኳየርመንት ወንድ አስርም ሀያ ምስክር ብታገኝ ምንም ማለት አይደለም። ሴትም ደግሞ ከሁለት በላይ ሶስት አራት ነው የተሻለ ይሆናል ማለት ነው። ስለዚህ በአጠቃላይ የተነሱትን ጥያቄዎች ስናያቸው ወደ ምን ጠቅላይ ሀሳብ ይወስዱናል? አንድ ጥያቄ የሚነሳው መነሻ ሀሳቡ ከምንድን ነው? አላማው ሰዎችን ወይም ሴቶችን እስልምናቸውን ጥያቄ ውስጥ እንዲገቡ ኩዌሽን እንዲያደርጉ ስለሆነ የሁሉም ጥያቄዎች መነሻ ይሆነ። ስለዚህ በዚህ ስቴት ኦፍ ማይንድ ሆነን አይደለም መግባት ያለብን። እስልምና ላይ ሙሉ እምነት ኖሮ ነው መግባት ያለብን እንጂ ማኮ ጥያቄ ወንዶች የሚያነሳቸው ጥያቄዎች አይኖሩም ነበር? የእውነት ብልህ ሆነን ካሰብነው እናት አባትም እኮ እንደ ልጆቹን ከእናት እኩል ያሳድጋል። ስለዚህ ለምንድን ነው እናት ሶስት ጊዜ እናት የተባለው አንድ አባት የተባለው ለምንድን ነው በጀነት እግር ስር በአባት እግር ስር ጀነት ተብሎ ብለ ወንዶች ያነሳሉ? አያነሱም። ምክንያቱም ጥያቄው የተቆረቆረው ከሆነ ቦታ ነው። የእነዚህ ሁሉ ጥያቄዎች ፐርፐዝ የተነሱት እንደዛ ነው።
ለምንድነው መህር መንከፍለው? ለምንድነው ወሊይ ምናምን ብለን እናስበው? ሴት ለራሷ መወሰን አትችልም እንዴ? ለምንድነው ይሄን ሁሉ ፕሮሰስ መሄድ ያለብን? ሊሉ ይችላሉ። ነገር ግን አላህ ፍትሃዊ ነው። ሁሉንም ነገር አመጣጥ ነው። የትኛው ማነስ አለበት፣ የትኛው መብዛት አለበት? የሁሉንም ነገር ሚዛን አላህ ሱብሃነሁ ወተዓላ ነው በእጁ ያለው። ስለዚህ ሁሉንም አላህ ነው ጠቅልሎ የሚያቀርበው። የተሳሳቱ ሰዎች ሌላ ደግሞ አንዳንድ ጊዜ ክፍተቶች እናያለን። ትዳር ላይ ሚስቱን የሚጨቁም ባል አለ። ሙስሊምም ሆኖ ይህን የሚያደርጋለ ከእስልምና ውጭም ሆኖ የሚያደርጋለ። እናትን የሚጨቁን አባት አለ። ሴቶች የሚገፉባቸው አይነት ኑሮዎች አሉ። እነዛ ማለት ግን እስልምና ማለት አለ። አንድ ቤተሰብ ውስጥ ሚስት ስለተበደለች እስልምና ሚስትን ይበድላል ማለት አይደለም። የዛ ሰውዬ ስህተት ነው መጉላት አለበት። ሙስሊሞችን ነው ይሄ ነገር የሚገልጸው እንጂ እስልምና ናት። ስለዚህ አንድ ሙስሊም ላጠፋው ጥፋት እሱ ፐርሰናሊ ነው እንጂ ጀጅ መደረግ ያለበት ኢስላም ጋር ተሄዶ ተዘሎ ስለ እስልምና አይደለም መወራት ያለበት። ምክንያቱም ኢስላም ፍትሃዊ የሆነና ፍትህን ያሰፈነ የሆነ ሃይማኖት ስለሆነ፣ አጠቃላይ ፕሮግራማችንን ስናጠቃልለው ሴትነት ከብዙ ነገሮች አንጻር ሴት እንደ ሰው ሆና ስትፈጠር በተለያዩ አስተሳሰቦች ውስጥ ያላትን ቦታ ካየን በኋላ ኢስላምስ እንደ ዲን እስልምና የህይወት መንገድ ነው። ሙሉ የሰውን ልጅ ህይወት ከጅማሬው እስከ ፍጻሜው ከሞትም በኋላ ደግሞ አኼራ የሚባል ነገርም ያለበት የሆነ የህይወት መንገድ ነው። ይሄ የህይወት መንገድ ውስጥ ደግሞ ብዙ ነገሮች የተፈጠሩላት ብዙ ነገሮች አብሮ የተደረጉላት የሆነ አኼራ የሚባል ነገር የተሰጣት የሆነ የተባለች ሴት ልጅ እኩል ነች። ዱንያንም እኩል ከወንድ እኩል ሼር ታደርጋለች፣ አኼራንም ከወንድ እኩል ሼር ታደርጋለች። ይቺ ፍጡር ዱንያ ውስጥ ስትኖርም የተሰጧት ብዙ ነገሮች አሉ፣ ብዙ የተደረጉላት ነገሮች አሉ። ለወንድም ልክ እነዚያው የተደረጉላት ነገሮች አሉ። ኃላፊነቶች አሉባት፣ ኃላፊነቶች አሉበት። መብት አላት፣ መብት አለው። ግዴታዎችም አሉባት፣ ግዴታዎችም ወንድ ላይ አሉበት። ስለዚህ እነዚህ ነገሮች በሙሉ እንደየ ሳጥናቸው ነው አድሬስ ማድረግ ያለብን ማለት ነው። ሴት እንደ ሴትነቷ ከተፈጥሮዋ አንጻር የሚነሱት ጥያቄዎች ቼክ ማድረግ አለብን። ወንድ እንደ ወንድነቱ ከተፈጥሮ አንጻር የምንቃኛቸውን ሀሳቦች እንቃኛለን። ስለዚህ የተለያየ ተፈጥሮ ያላቸው ነገሮች በአንድ ቦይ ውስጥ ማፍሰስ፣ በአንድ መስፈርት መመዘን ተፈጥሯዊ ያልሆነ ጤናማ ያልሆነ አስተሳሰብ ስለሆነ እስልምና ከየትኛውም ስልጣኔ በላይ ስልጣኔ የያዘ ከየትኛውም አስተሳሰብ በላይ የረቀቀ፣ ምክንያቱም በማንም ቁጭ ብሎ የቀመረው ሳይሆን አላህ ሱብሓነሁ ወተዓላ የሁሉም ነገር ፈጣሪ የሁሉም ነገር አስተናባሪ የሆነው ለሰው ልጆች የሚስማማ የህይወት መንገድ ነው ብሎ ያስቀመጠው ዲን ከመሆኑ አንጻር ሁሉንም ነገር አድሬስ ያደረገበትና የዳሰሰበት መንገድ የተሟላና ጉድለት የሌለበት። ስለዚህ ኢማናችንን ከመሙላት ጋር አላህን ሙሉ ለሙሉ 100% ከመቀበል ጋር አላህ የደነገጋቸውን ህግጋት አምነን ደስተኛ ሆነን ከመቀበላችን ጋር ነው የሴትን ሁኔታ ለመፈተሽ የተነሳ ነው። ስለዚህ እንደውም እኔ እንደ መደምደሚያ መውሰድ ያለብን ነገር ሴት እስላም ውስጥ የተሰጣት ኒዕማዎች ቆጥራ የማትጨርሳቸው ጸጋዎቿ አመስግናላቸው የማታበቃቸው የሆኑ ናቸው እንጂ ከነሱም አልፋ አላህ ፊት በጣም የሚያሳፍር የሆነ ነገር ተበድያለሁ፣ ተጨቁኛለሁ ብላ መነሳፋ። ምክንያቱም በምንም አይነት መልኩ በየትኛውም አይነት መንገድ በየትኛውም ዘመን ኢስላም በራሱ ሴትን ጨቁኗት አያውቅም፣ አይጨቁናትም። ተመልካቾቻችን ሴትነት ከእስልምና ውጭ የነበረውን ሁኔታ ኢስላም ውስጥም ደግሞ የተሰጠውን ቦታ ከተለያዩ ነጥቦች አንጻር ለመዳሰስ የሞከርንበት ፕሮግራማችን ይህ ነበር። እናንተም እንደተጠቀማችሁበት ተስፋ እናደርጋለን። እኛም በቀጣይ በሌሎች ፕሮግራሞች የተለያዩ ሀሳቦችን በነጠላ እያነሳን ለመዳሰስ የምንሞክርባቸውን ፕሮግራሞች ይዘንላችሁ ለመቅረብ ቃል እንገባለን። አብራችሁን ስለነበራችሁ ለቆይታችሁ እጅግ በጣም እናመሰግናችኋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።